ሰላም ሰላም ሰላም! ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬም አንድ አዲስ ስራ ይዤላችሁ ነው የመጣሁት። ምንድን ነው ዛሬ የማሳያችሁ? ደግሞ አንድ አፕሊኬሽን ነው የማስተዋወቃችሁ። ይህም አፕሊኬሽን ምንድን ነው የሚያገለግላችሁ? ሌባ ሊሰርቃችሁ ሲል ወይም ሌላ ሰው እንዳይነካባችሁ ስልካችሁ ስትፈልጉ ይህንን አፕሊኬሽን ስታርት ብላችሁ ፒን ኮድ ሰጥታችሁት ከዛ በኋላ ስልካችሁ ከእናንተ ውጭ ሲነካ ፓስዋርዱን ካላወቀው ማለት ነው የሚሰጠው ድምፅ አይቆምም እና ሌባም ሊሰርቃችሁ ቢሞክር ከኪሳችሁ አውጥቶ ቢሞክር ድምፁ ስለሚጮውበት እናንተ በዛ ሰዓት ሰምታችሁ የሰረቃችሁን ሰው መያዝ ትችላላችሁ ማለት ነው። የአፕሊኬሽኑ ስም እዚህ ጋር እንደምታዩት ዶን ተች ማይ ፎን ነው የሚለው። ይህንን በቀላሉ ይህንንም አፕሊኬሽን ፕሌይ ስቶር ላይ ማግኘት ትችላላችሁ። ዶንት ተች ማይ ፎን ብላችሁ እዚያ ስጽፉ ይመጣላችኋል። እዚህ ጋር እንደምታዩት ይሄኛው ማለት ነው ይህ አፕሊኬሽን ነው። 10 ሚሊዮን በላይ ዳውንሎድ አድርገውታል። ይህንን አፕሊኬሽን በጣም ብዙ ሰው ዳውንሎድ አድርገውታል። አሪፍ አፕሊኬሽን ስለሆነ ነው እና ለእናንተ የሚጠቅማቸው ከፕሌይ ስቶር ላይ ዳውንሎድ ካደረጋችሁ በኋላ እንዴት መጠቀም እንደምችሉ አሳያችኋለሁ። አፕሊኬሽኑን ከፍተዋለን። ልክ ከከፈታችሁት በኋላ እንደዚህ ይመጣላችኋል እና በየተወሰነ ሰከንድ ማስታወቂያ ምናምን ሊመጣባችሁ ይችላል። ምድር የምታደርጉት እዚህ ጋር ልክ እንደዚህ ከከፈታችሁ በኋላ ኔክስት ነው የምትሉት። ከዛም ኔክስት ትላላችሁ። ከዛ በመቀጠል ኔክስት ትላላችሁ። እንጠብቀዋለን። ሎድ እያደረገ ነው። አሁን እዚህ ጋር ቻርጀር ስንሰካ ወይም ስልካችን እናስቀምጠን ለሚድ እዚህ ጋር አሁን ቻርጀር ላይ እንዲህ ማስታወቂያ ሊገባብን ስለሚችል እዚህ ጋር ፒን ኮድ እንሰጠዋለን። አሁን ፒን ኮድ እንሰጠዋለን። ፒን ኮድ አሁን ለእናንተ ለማሳየት ዝም ብዬ 1 2 3 4 ብዬ ልጻፈ። ከዛ በኋላ ይህንን ጎ ነው ምት አሁን ፓስዋርድ ማስታወቂያ እየገባ ትንሽ ሊያስቸግራችሁ ይችላል። አንዴ አክቲቭ እስከምታደርጉት ድረስ ልክ እንደዚህ አድርጋችሁ ከጨረሳችሁ በኋላ ምድር የምታደርጉት እዚህ ጋር ስታርት ነው የምትሉት። ከዛ የተወሰነ ሰከንድ ይጠብቃል። ስልካችሁን ታስቀምጣላችሁ ማለት ነው። ስታርት እንደዚህ ጨዋር ማለት ነው። ይህንን ለማቆም ብትፈልግ ስቴብልና እዚህ ጋ አላርም ነው። ይኸው በእንደዚህ ሁኔታ ማስቆም ትችላላችሁ ማለት ነው። አሁን ፓስወርዱን ካላወቀው ያ ሊሰርቃችሁ የመጣው ሌባ ፓስወርዱን ካላወቀው ምናምን ድምፁን ማቆም አይችልም እና በዛ ሰዓት እዛው አጠገባ እዛ ያላችሁበት ቦታ ጋር መያዝ ትችላላችሁ ስልካችሁን ከመውሰዱ በፊት ማለት ነው። ድምፅ በሚሰጣችሁ ድምፅ እናንተ ማወቅ ትችላላችሁ ማለት ነው። እና በጣም አሪፍ አፕሊኬሽን ነው። ይህን ተጠቀሙት። ሰው ከኪሳችሁ ሊሰርቃችሁ ሲል እንደዚህ ይህ ድምፅ ስለሚሰጥ ማለት ነው። በጣም አሪፍ አፕሊኬሽን ነው። እንደዚህ ቻርጀር ላይ ልትሰኩት ስትል ምናምን ስልካችሁ ከእናንተ ሊርቅ ሲል እንደዚህ አይነት ነገር ላይ ማድረግ ትችላላችሁ ማለት ነው። በእንደዚህ ጊዜ አፑን ኦን ታረጉትና ማለት ነው ስታርት አድርጋችሁ ፒን ኮድ ሰታችሁት ታስቀምጡታላችሁ ስልካችሁ ማለት ነው። እና አፕሊኬሽኑን አወርዳችሁ ተጠቀሙት። አሪፍ አፕሊኬሽን ነው። ቪዲዮን እንደምትወዱት ተስፋ አድርጋለሁ። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉት። ምክንያቱም ኢምፖርታንት አፕሊኬሽን ነው ይሄ። ለሁሉም ስልክ ላለው ሰው ያስፈልገዋል። ይህንን አፕሊኬሽን አወርዳችሁ ተጠቀሙት። ለቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ ሁላችሁም ሰብስክራይብ እያደረጋችሁ አዲስ የሆናችሁ ለቻናል ሰብስክራይብ እያደረጋችሁ እንድሰራላችሁ የምትፈልጉት ቪዲዮ ካለ በኮሜንት አስቀምጡልኝ፣ እሰራላችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።